ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደ እዚህ ቻናል በሰላም መጣችሁ ይያል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬው ቪዲዮአችን የምናየው ስለ ዩኒት 12 የመጨረሻ ዩኒት ይሆናል ፐብሊካል ሰርቪላንስ ስለሚለው የምናየው ይሆናል ክፍል 1ን ማለት ነው ቪዲዮውን እስከመጨረሻው ድረስ ተከታተሉን ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነኝ ዱድ አድማጮቻችን ከዩኒት 1 ጀምረን እስከ ዩኒት 12 ቤዚክ ኢፒዲሞሎጂን ያየንገኛለን ያላያችኋቸው ቪዲዮዎች ካሉ ከስር ሊንኩን ስለምናስቀምጥላችሁ ክሊክ አድርጋችሁ በመግባት ማየት ይችላሉ እንዲሁም ተጨማሪ ኮርሶች ካስፈልጓችሁ ቪዲዮስ ሚለው ሴክሽን ጋር ገብታችሁ ከዛ ወደ 490 በላይ ቪዲዮዎች ይገኛሉ እናንተ የሚመለከታችሁ ቪዲዮዎች ማየትም ሼር ማድረግም ትችላላችሁ ማለት ነው ዛሬ ግን ስለ ፐብሊክ ሄልዝ ሰርቪላንስ ክፍል 1 የምናየው ይሆናል በጥሞና ተከታተሉ public health surveillance የዩኒት እንግዲህ የመጨረሻው ዩኒት ነው ሌክቸር አውትላይን አለ ማየት ቻላችሁ ኦብጀክቲቭስ ኤንድ public health surveillance public health surveillance ወይም surveillance እንዲፋይንስ እናደርገው surveillance is an ongoing systematic collection analysis interpretation and dissemination of health related data essential to planning implementation evaluation of public health practice ይሄን ማለት ነው definition of surveillance እንግዲህ አንድን ዴታ ከጤና ጋር የተያዘ ዴታ ከመሰብሰብ ጀምሮ collect አድርጎ ከዛ ደግሞ analyze አድርጎ ከዛ analyze ተደረገው ነገር interpret አድርጎ ከዛ ለሚመለከተው አካል የማሰራጨት ሂደት ያ surveillance እንለዋለን ማለት ነው ስለዚህ surveillance provides information for action ስለዚህ surveillance data በጣም important function ምንድነው provide ያደርጋል ምንድን information for what for action ለአክሽን ያገለግልን እርምጃ ለመውሰድ አንድ ነገር እርምጃ ለመውሰድ የሆነ activity ለመፈጸም ያገለግልን የሚችልን ነገር ለመተግበር መረጃ ማግኘት ተበቅብናል ስለዚህ መረጃ እርምጃ እንድንወስድ መረጃው ምናገኘው በሰርቪላንስ አማካኝነት ነው ማለት ነው ስለዚህ ሰርቪላንስ ማለት ሳፋ ያለ ሐሳብ ነው ማለት ነው ኤፒዲሚዮሎጂካል ሰርቪላንስ ኢዝ ኤ ኮንቲኒዩስ ኢንስፔክሽን ኦር ዛንጎይንግ ኢንስፔክሽን ኦር ስተዲ ኦፍ ፋክተርስ ዛት ዲተርማይን ዘ ኦከራንስ ኤንድ ዲስትሪቢዩሽን ኦፍ ዲዚዝስ ኤንድ አዘር ሄልዝ ሪሌትድ ኢቨንትስ ስሩ ሲስተማቲክ ኮሌክሽን ኦፍ ዴታ እንግዲህ ይሄ epidemiological surveillance according to WHO definition it is an ongoing inspection or the study of factors that determine the occurrence and distribution of disease ይሄ ማለት ምንድነው ongoing ወይም inspection የአንድን በሽታ መፈጠሩን ወይ ያለ መፈጠሩን ዲተርማይን የሚያደርጉ ፋክተሮችን በቀጣይነት የማጥናት ሂደት ይሄ surveillance እንለዋለን ማለት ነው ስሩ systematic collection of data ስለዚህ ያለው ነገር ምንድነው ሶ ሲስተማቲክ ኮሌክሽን ኦፍ ዴታ እንግዲህ ሲስተማቲክ ኮሌክሽን ዴታ አለ ሲስተማቲካሊ ነው ኮሌክት የሚደረገው ማለት ነው ኤፒዲሚዮሎጂካል ሰርቬላንስ ኢዝ ዘ ኮንቲኒድ ዋችፉልነስ ኦቨር ዘ ዲስትሪቢዩሽን ኤንድ ትሬንድስ ኦፍ ኢንሲደንስ ስሩ ሲስተማቲክ ኮሌክሽን ኮንሶሊዴሽን ኤንድ ኢቫሉዌሽን ኦፍ ሞርቢዲቲ ኤንድ ሞርቢዲቲ ሪፖርትስ ኤንድ አዘር ሪሌቫንት ዴታ ኤንድ ሬጉላር ዲሰሚኔሽን ኦፍ ዴታ ቱ ኦል ሁ ኒድ ቱ ኖው organized when information on incidences urgently needed እዚህ ጋር ምንድነው ይሄ ደግሞ another definition of epidemiological surveillance ነው the same meaning ነው ያለው ስለዚህ ongoing ማለት ነው continued watchfulness means ongoing inspection ማለት ስለዚህ ያንድን በሽታ distribution trend of incidenceን ማየት ማለት ነው ስለዚህ ይሄ ነው ስለዚህ surveillance organized ይደረጋል information on incidences urgently needed ያ ማለት ስለሆነ በሽታ ኢንሲደንሱን ምን ያህል ነው በርደውን የሚለውን ማወቅ ስንፈልግ አርጀንትሊ ኒድድ ካስፈለገን ሰርቪላንስ እንሰራለን ማለት ነው ሶ ኮሚኒኬብል ዲዚዝ ሰርቪላንስ ሲስተም ሰርቪስ ቱ ኬ ፋንክሽንስ አንደኛው ኤርሊ ዋርኒንግ ኦፍ ፖቴንሻል ትሪትስ ቱ ፐብሊክ ሄልዝ እንግዲህ ሁለቱ ፋንክሽኖቹ ምንድን ናቸው early warning of potential threats to public health አንደኛ ቀድሞ በጤናችን ላይ ሊያሰጋ በሚችል ችግር ላይ ቀድሞ warning ይሰጠናል እንዲሰጠን ያደርጋል ማለት ስለዚህ የሆነ በሽታ አዲስ ሲፈጠር የሆነ epidemic ሊሆን ይችላል አዲስ በሽታ ሲፈጠር ቀድመን ያን ይሄ epidemic እንግዲህ ለጤናችን ስጋት ነው
ስለዚህ ቀድመን ያን በሽታ ዲቴክት እንድናረጋውና ቀድመን መፍትሄ እንድንፈልግለት ይረዳል ማለት ነው። ሁለተኛው ፕሮግራም ሞኒተሪንግ ፋንክሽንስ ፕሮግራም ሞኒተር ለማድረግ ያስፈልገናል which may be disease specific and multi disease in nature. እንግዲህ ፕሮግራም ሞኒተሪንግ ፋንክሽን ማለት የሆነ ፕሮግራም ለምሳሌ ኒውትሪሽን ሊሆን ይችላል የሆነ በሆነ ወረዳ ወይም የሆነ አገር ላይ የሆነ ፕሮግራም ይዘረጋል ያ ፕሮግራም ለአምስት አመት ቆይቶ ሊሆን ይችላል አምስት አመት ካበቃ በኋላ ያ ፕሮግራም ሞኒተር ይደረጋል ማለት ፕሮግራሙ ኢፌክቲቭ ነው አይደለም ለታለመለት አላማ ውሏል አልዋለም የሚለውን ምናይበት ይሆናል ማለት ስለዚህ ያ ፕሮግራም ኦብጀክቲቭ አለው ያ ኦብጀክቲቭን አሳክቷል አላሳካም የሚለውን ሞኒተር ለማድረግ ይጠቅመናል ማለት ነው ሰርቪላንስ ሶ ፐርፐዝ ኦፍ ሰርቪላንስ እንግዲህ ሰርቪላንስ ብዙ ፐርፐዞች አሉት በዋናነት ግን ወደ 3 ማሳጠር እንችላለን ስለዚህ እነዚህ 3 ፐርፐዞች አሉት ይባላል አላማው ምንድነው አንደኛ ቱ ቢ አብል ቱ identify diseases injuries hazards and other health related factors as early as possible ቀድመን የሆነ ሃዛርድ የሆነ ኢንጁሪ የሆነ ዲዚዝ ሲፈጠር ቀድመን ያን በሽታ ለማወቅ ለመለየትና እንት ለማድረግ መፍትሄ ለመፈለግ ይጠቅመናል በሌላ አባባል prediction and early detection of outbreak ቀድመን predict ለማድረግና early detect ለማድረግ ይጠቅመናል outbreak ማለት ስለዚህ አንድ በሽታ አንድ ሲታመም ሁለት ሰው ሲታመም ቀድሞ ማወቅና 101000 ሰው ከታመመ በኋላ መድረስ ይለያያል ኢቭን ገና አውትብሬክ ሁሉ ከሰተ አካባቢ ማወቅና ከተፈጠረ በኋላ ማወቅ ይለያያልና ቀድመን አንድ በሽታ አውትብሬክ ኤፒደሚክ ሲፈጠር ቀድመን አይደንቲፋይ ለማድረግና መፍትሄ ለመፈለግ ይረዳናል ሁለተኛ to provide scientific baseline data and information for priority setting ስለዚህ ዴታ ኢንፎርሜሽን ለመስጠት ምን ለማድረግ priority setting and planning implementing evaluating disease control program for both communicable and non-communicable health problems ይሄ ደግሞ ምንድነው አሁን ለምሳሌ ምን መረጃ ከደለን የትኛው በሽታ ሞር አንገብጋቢ ሞር prevalent በርደንድ የትኛው እንደሆነ ማወቅ አንችልም ስለዚህ priority setting ማለት ሎቶ ለምሳሌ top 10 disease በኢትዮጵያ በጣም 10 በጣም prevalent የሆኑ በሽታዎችን ከለየን 10ዎችን ቀድመን መፍትሄ ለመፈለግ ይረዳናል ማለት ስለዚህ priority setting ማለት የሆነ የትኛው በጣም ገዳይ የሆነውን በጣም በስርጭቱ ከፍተኛ የሆነውን ቀድመን ፕሮግራም ዲቨሎፕ እንድናረግ ፕላን እንድናረግ ኢምፕሊመንት እንድናረግ ይጠቅመናል ማለት ነው። ሌላው ፕላን እንድናረግ ኢምፕሊመንቲንግ ኢቫሉዌቲንግ እንድናረግ ይረዳናል ማለት ነው። ኢንፎርሜሽን ማግኘታችን ለምሳሌ በዚህ ወቅት ይሄን በሽታ ንግታ በዚህ ወቅት ይሄ ብሎ ፕላኒንግ እንድናረግና ኢምፕሊመንት እንድናረግ ይጠቅመናል ማለት ነው። ለሁለቱም ለኮሙኒኬሽን ለኮሙኒኬሽን ዲዚዝ ስለዚህ ኢንፎርሜሽን ወይም ዴታውን ቤዝላይን ዴታው የሚሰጠን ሰርቪላንስ ነው ማለት በሰርቪላንስ አማካኝነት ነው ማለት ቱ ዲፋይን ዘ ማግኒቲዩድ ኤንድ ዲስትሪቢዩሽን ኦፍ ዲዚዝ ባይ ታይ ፐርሰን ፕሌስ ስለዚህ አንድን በሽታ ማግኒቲዩዱን ዲስትሪቢዩሽን ስርጭቱን ዲስትሪቢዩሽን ማግኒቲዩዱን ደግሞ ግዝፈቱን በታይም በፕሌስ በፐርሰን ለይተን እንድናስቀምጥ ይረዳናል ማለት ያ ማለት ሰርቪላንሱ ማለት ነው በሰርቪላንስ የምናገኘው ዴታ እነዚህ ነገሮች እንድንሰራ ይጠቅመናል ማለት ስለዚህ ሶስቱ it's a purpose of surveillance ማለት እንችላለን ማለት ሌላው basic principle እንግዲህ የpublic health surveillance ወይም የsurveillance principles ሁለት ዋና ዋና principle አሉት መርሆች አሉት አንደኛ the main function of public health surveillance is to serve as early warning system ይሆነው ነገር ምንድነው surveillance ጥቅሙ early warning system ቀድሞ እንዲያሳውቀን ቀድሞ ስለሆነ በሽታ ኖቲፋይ እንዲያደርገን ይጠቅማል ማለት ዋናው እንግዲህ ሰርቪላንስ ማለት ያ ነው ስለዚህ ስለሆነ ቀበሌ ስለሆነ ጤና ጣቢያ ስለሆነ ሀገር ወይም ስለሆነ ወረዳ ወይም ክልል የሆነ ዴታ በሰርቪላንስ የተለቀመ ዴታ ሲደርሰን የትኛው በሽታ እንግብጋቢ እንደሆነ ቀድመን ዲቴክት እንድናደርገው ይረዳናል ማለት ኢርሊ ዋርኒንግ ሲስተም ያገለግላል ማለት ነው ሁለተኛው ፕሮቫይዲንግ ታይምሊ ኢንፎርሜሽን ኒድድ ፎር አክሽን ይሄ ደግሞ የ timely information needed for action ለአክሽን ሊያገለግል የሚችልን ኢንፎርሜሽን timely provide እንዲሆን ይጠቅመዋል ማለት timely information needed for action ይሄ ማለት የሆነ መረጃ በወቅቱ መጥቶ ሲደርሰን ከዛ መረጃ ተመርኩዘን የሆነ አክሽን ዲቨሎፕ እንድናደርግ ይጠቅመናል ማለት
ስለዚህ ይሄ ተቀመጥ ኮሮና እንደመጣ መረጃዎች ተሰበሰቡ ምናሉ ከዛ በኋላ በቃ ግላቪ ለበስ እንደዚህ ማን ነው ማስክ ለበስ አልኮል ተጠቀሙ ቤት እንዳትወጡ ነው አክሽኖች ናቸው ሪፖርት የሚደረጉት ደግሞ ወደ ኢትዮጵያ ኤፒደሚኩ መግባቱ ምናምን እሱ ደግሞ እንትን ነው ዳታው ነው ሰርቪላንስ ተካሂዶ ነው ማለት ነው ስለዚህ ለሁለት ፕሪንሲፕሎች አሉት ሰርቪላንስ ኢርሊ ዋርኒንግ ሲስተም እና ታይምሊ ኢንፎርሜሽን ፕሮቫይድ ያደርጋል ማለት ነው ይሄ ነው ሌላው ኢንፎርሜሽን ፎር አክሽን ስንል ቅድም ተናግረን ነበር ሰርቪላንስ ፕሮቫይድስ ኢንፎርሜሽን ፎር አክሽን ብለናል ስለዚህ አንደኛው ሰርቪላንስ ነው አሁን ሰርቪላንሱ ምን ማለት ነው ስንል አንደኛ ዳታ ኮሌክት የማድረግ አናላይዝ የማድረግ ኢንተርፕሬት የማድረግ እና ዲሲሚኔት የማድረግ ሂደት ይሄ ሰርቪላንስ ምን ነው ማለት እስከ ዲሲሚኔሽን ድረስ ያለው ሰርቪላንስ ነው በዚህ መረጃ ተመርኩዘን ደግሞ ኢንተርፕሬት በተደረገው ዴታ ተመርኩዘን ደግሞ ፐብሊካል አክሽንን እናስፈጽማለን ማለት አክሽን ስለዚህ አክሽን ስንገባ መጀመሪያ ፕሪዮሪቲ ሴቲንግ እናረጋለን ቅድሚያ የሚሰጠውን ቅድሚያ እንሰጣለን ፕላኒንግ ኢምፕሊመንቲንግ ኤቫሉዌቲንግ ዲዚዝ እናረጋለን ማለት ስለዚህ አክሽን የሚለው ቃል ፐብሊካል አክሽን የሚለው ጋር የሚያካትታቸው ኢንቨስቲጌሽን ኮንትሮል ፕሪቨንሽን የማድረግ አንድ ነገር እናያለን እንመረምራለን ኮንትሮል እናረጋለን እንቆጣጠራለን ፕሪቨንት እንከላከላለን እነዚህ ኢንቨስቲጌሽን ወይም ኢንተርቬንሽን ኮንትሮል ፕሪቨንሽን ሶስቱ ነገሮችን የያዘ ነገር አክሽን ይባላል ፐብሊካል አክሽን ማለት ስለዚህ በዚህኛው ዴታ እንለቅማለን በዚህኛው ደግሞ እናስፈጽማለን ማለት ስለዚህ ኦልዞ ሰርቪላንስ ኢዝ ሚን ቱ ጋይድ ላርጀር አክሽን ሰርቪላንስ እንግዲህ አክሽን እንድንፈጽም መረጃ የሚሰጠን ቢሆንም ኢትስ ኦልሶ ፕሮቫይድ ዘ ቤዝ ፎር አይደንቲፋይንግ ኢንዲቪጁዋልስ ሁ ኒድ ትሪትመንት ኤንድ ፕሪቨንቲቭ ሰርቪስ የትኛው ወገን የትኛው ግሩፕ የትኛው አካል ወይም ሰው ትሪትመንት ያስፈልጋል የትኛው ደግሞ ፕሪቨንቲቭ ሰርቪስ ያስፈልጋል የሚለው መረጃ ይሰጠናል ማለት ነው ለአክሽን መረጃ ይሰጠናል የትኛው ትሪትመንት ያስፈልጋል የሚለው መረጃ ይሰጠናል ማለት ነው ስለዚህ ሰርቪላንስ ይቀድማል ከዛ ደግሞ ፐብሊክ ሄልዝ አክሽን ይኖራል ስለዚህ ሰርቪላንስ ኢዝ ዘ ቤዝ ፎር ፐብሊክ ሄልዝ አክሽን የሚለው እንድናይ ይረዳል ስለዚህ ሰርቪላንስ አክቲቪቲዎች አሉ በአክቲቪቲዎች ውስጥ ደግሞ ኮር ፋንክሽን ኦፍ ሰርቪላንስ ሲስተምስ ነው ሰርቪላንስ ሲስተም ፋንክሽኖቹ ኮር ፋንክሽኖቹ ምንድናቸው ስለዚህ የመጀመሪያው ስራው ኬዝ ዲቴክሽን ነው ኬዙን ዲቴክት ማለት ነው የመጀመሪያው ስራው ኬዝን ዲቴክት ኬዝ ዲቴክሽን ካን ቢ ስሩ ዘ ፎርማል ሄልዝ ሲስተም ፕራይቬት ሄልዝ ሲስተም ኮሚኒቲ ስትራክቸር ያው ኬዝ ዲቴክሽን ሲባል አሁን ጤና ጣቢያዎች በየቀኑ ሆስፒታሎች ጤና ጣቢያዎች በየቀኑ ታካሚዎች ይመጡላቸዋል በዛን ታይም ላይ ያው በሌላ አባባል በሽታዎችን ዲቴክት ያደርጉ ነው ማለት ስለዚህ በሽታውን የማግኘት ሂደት ነው ከዛ የተገኘውን በሽታ ደግሞ ኬዝ ሬጅስትሬሽን ስለዚህ ሪጅስተር ይደረጋሉ ከዛ ደግሞ ኬዝ ኮንፈርሜሽን እዛ ላብራቶሪ ተልኮ ምን ተደርጎ በሽታው ትክክለኛ ኮንፈርም ቲቪ ነው ወይስ ምንድነው የሚለው ኮንፈርም ይደረጋል ኬዝ ኮንፈርም ይደረጋል ከዛ በሽታው በእርግጠኝነት ከታወቀ በኋላ ሪጅስተር ተደርጓል ስለዚህ ሪፖርቲንግ ይደረጋል ሪፖርት ይደረጋል ያ ማለት በየቀኑ አለ በየሳምንቱ በየወሩ በየሩብ አመቱና በግማሽ አመት በየአመት ሪፖርት የሚደረጉ በሽታዎች አሉ ስለዚህ ሪፖርቲንግ ይደረጋል ሪፖርት መደረጉ ደግሞ ለወረዳ ለክልል ለስለ ወደ ላይ አካል ሪፖርት መደረጉ ኢርሊ ዋርኒንግ ነው ቀድሞ የሆነ በሽታ እንዲታወቅና ተሎ እርምጃ እንዲወሰድበት ይረዳል ማለት አሁን አራት ፋንክሽኖች ናየን አምስተኛው ደግሞ አናላይሲስ ኤንድ ኢንተርፕሪቴሽን ነው ዲቴክቲንግ አውትብሬክስ ቼንጅስ ኢን ዲዚዝ ፓተርን ዲቴክቲንግ አውትብሬክስ ኤንድ ቼንጅስ ኢን ዲዚዝ ፓተርን ስለዚህ አናላይሲስ ኤንድ ኢንተርፕሪቴሽን ስንል የተሰበሰበውን ዴታ አናላይዝ እናደርጋለን ከዛ ኢንተርፕሬት እናደርጋለን ከዛ ኤፒደሚክ ፕሪፔርድነስ ነው ፕሪፔርድነስ እንል ያው ዝግጅቱን ነው አንድ ኤፒደሚክ ለምሳሌ ካውን በፊት አንትራክስ የሚባል ኤፒደሚክ ተነስተው ከሆነ ዳግም እንዳይነሳ እንትን ማድረግ መዘጋጀት ያ ኤፒደሚክ ፕሪፔርድነስ ነው ሌላው ሪስፖንስ ኤንድ ኮንትሮል ነው response and control ስንል ያው መቆጣጠር ምላሽ መስጠት እንደማለት preventive and control measures outbreak investigation program adjustment changes in policy and planning ግን ያካትታል ሌላው feedback ነው feedback ማለት አሁን ለምሳሌ ከጤና ጣቢያዎች ከጤና ተቋሞች ወደ ክልል ዞን ወይም ክልል ለዛ ፌደራል ያለ ይሄዳል ከዛ በኋላ feedback እንደገና ተመልሶ በዚህ መንገድ ተብሎ እንደገና መረጃው ይመለሳል ያ ሲመለስ feedback ምን ነው
ከዛ ኢቫሉዌሽን ኤንድ ሞኒተሪንግ ፊድባክ ተሰጥቶ አክሽን ከተፈጸመ በኋላ ያ አክሽን ሰርቷል አልሰራም የሚለው ኢቫሉዌት ይደረጋል ሞኒተር ይደረጋል ማለት ነው። ኢቫሉዌሽን ኤንድ ሞኒተሪንግ መጨረሻ ላይ ይፈጸማል ማለት እና እነዚህ ኮር ፋንክሽን ኦፍ ሰርቪላንስ ሲስተም እንላቸዋለን ማለት ነው። ከዚህ አምስት አሉ፣ ከዚህኛው ደግሞ አራት አሉ፣ ዘጠኝ ፋንክሽኖች አሉት ማለት ነው። አንድ ሰርቪላንስ ሲስተም ይሄ አይነት ስቴፖች ይኖሩታል። ሌላው የሰፖርቲቭ አክቲቪቲ የምንላቸው ደግሞ የመጀመሪያው ሴቲንግ ስታንዳርድ ነው። ስታንዳርድ ማውጣት ያስፈልጋል። ለምሳሌ ኬዝ ዲፊኒሽን ሊሆን ይችላል፣ ስታንዳርድ ኬዝ ማኔጅመንት ጋይድላይን ሊሆን ይችላል፣ ስታንዳርድ ፕሮሲጀር ሊሆን ይችላል። ሌላው ትሬኒንግ መስጠት፣ በሰርቪላንስ ዙሪያ በኤፒዲሚዮሎጂ ላብራቶሪ ዙሪያ ትሬኒንግ መስጠት፣ ሱፐርቪዥን ማካሄድ፣ እንዴት ለቀማችሁት እንዴት ነው ብሎ ጠዋት ማታ በየጊዜው ዳታው የሚለቅሙ ሰዎችን ቸክ ማድረግ ያስፈልጋል። ኮሚኒኬሽን ሲስተም በሬዲዮ ነው ወይ በፋክስ በኢሜይል በፎን ሄልዝ አፕዴት፣ በተለያየ አጋጣሚ ኮሚኒኬሽን ሊኖር ይገባል ማለት ነው። ከጤና ባለሙያዎች ጋር ኮሚኒኬት ማድረግ፣ ከህዝብ ጋር ከተለያየ ጋር ኮሚኒኬሽን ሲስተም ያስፈልገናል። ሌላው ፕሮቫይድ ሪሶርስ፣ ሪሶርሶቹ ሂውማን ሪሶርስ ሊሆን ይችላል፣ ማቴሪያል ሪሶርስ ሊሆን ይችላል፣ ፋይናንሻል ሪሶርስ ሊሆን ይችላል። ገንዘብ ነው ፋይናንሻል። ሂውማን ሪሶርስ ደግሞ አፕሮፕሪየት ነምበር ኦፍ ፐርሰንስ ዊዝ አዱኬት ስኪል ኤንድ ኮምፒተንሲ፣ በቦታው ላይ በቂ የሆነ ኮምፒተንሲ ወይም ስኪል ያላቸውን ሰዎች የመመደብ። ማቴሪያል ደግሞ የመኪና ነው ወይ የላብራቶሪ የሰፕላይ የሚባሉ ነገሮችን ማሟላት ያስፈልጋል። ፋይናንሻል ያው ገንዘብ ነው። እነዚህ ነገሮችን አክቲቪቲዎች ያስፈልጋሉ በሰርቪላንስ ሲስተም ማለት ነው። ሌላው እንግዲህ አሁን ካየናቸው ኮር ፋንክሽኖች ተነስተን the main or core activities in surveillance system are በቃ ጠቅላላ ስናረጋቸው አንደኛ ዳታ ኮሌክሽን ኤንድ ሪከርዲንግ፣ መጀመሪያ ዳታ መሰብሰብ ነው። ከዛ ዳታ ኮምፓይሌሽን፣ መሰብሰብ ዳታ የተሰበሰበ የተለቀመውን ዳታ ኦርጋናይዝድ ማድረግ፣ አናላይዝ ማድረግ፣ ኢንተርፕሬት ማድረግ። ሶስተኛው ሪፖርቲንግ ኤንድ ኖቲፊኬሽን፣ ሪፖርት ማድረግ። ከዛ ደግሞ ዲሲሚኔሽን ኦፍ ኢንፎርሜሽን። አሁን እንበልና በሀገሪቱ የሆነ ዳታ ተለቀመ፣ ያ ዳታ ኦርጋናይዝድ ሆነ፣ ለምሳሌ ኤችአይኤምኤስ ምናምን ሊገባ ይችላል። ከዛ ዳታ ኮምፓይል አደረግ፣ ያ ዳታ አናላይዝ ይደረጋል፣ በፕሪቫላንስ በምናምን በምናምን አናላይዝ ተደረገ። ከዛ ኢንተርፕሬት ተደረገ፣ ቶፕ 10 ቶፕ 5 ቶፕ 2 የትኞቹ ናቸው ቶፕ የሆኑት ተብሎ ኢንተርፕሬት ተደረገ። ከዛ በኋላ እነዚህ ሪፖርት ይደረጋሉ። ከዛ ደግሞ ሪፖርት ከተደረጉ በኋላ ለምሳሌ አት ፌደራል ሌቭል ሊሆን ይችላል፣ ለዛ ዲሲሚኔት ይደረጋል ለተለያየ ማህበረሰብ፣ እንደዚህ ነው ተብሎ ሪፖርት ይደረጋል ማለት ዲሲሚኔት ይሰራጫል ለተለያየ ማህበረሰብ። ያ ኦርጋናይዝድ የሆነ መረጃ ሪፖርት ዲሲሚኔት ይደረጋል ማለት እነዚህ። ስለዚህ እነዚህ አራቶቹ ኮር አክቲቪቲስ ኦፍ ሰርቪላንስ ሲስተም እንላቸዋለን ማለት ነው። ስለዚህ አንድ ሰው ሰርቪላንስ አካሄደ ስንል እነዚህ አራቶች ስቴፖች ይከተላል ማለት ነው፣ መልቀሙ ብቻ አይደለም ማለት ነው። ስለዚህ ዳታ እንዴት ነው ዳታ ኮሌክት የምናደርገው ስንል ዳታ ኮሌክት የምናደርገው አንደኛ ሪከርድ ሪቪው ሊሆን ይችላል። ሄደን ለምሳሌ ከ1990 ጀምረን እስካሁን ድረስ ያለውን በአንድ ሆስፒታል ላይ ያለውን ዴታ ከተመሰረተበት ጀምሮ እስካሁን ያለውን ከ2000 ጀምሮ እስካሁን ያለውን ሪከርድ ቻርቱ ላይ የተቀመጠውን መረጃ ያን መሰብሰብ ሊሆን ይችላል። ኢንተርቪው ሊሆን ይችላል፣ ኦፒዲ ላይ ቁጭ ብለው የሚመጡትን ሰዎች ኢንተርቪው በማድረግ ሊሆን ይችላል የምንሰበስበው። ከዛ ሰርቬይ ዩዚንግ ኮሽኔር፣ ይሄ ደግሞ ስትራክቸርድ ኮሽኔር በመጠቀም በመበተን ሊሆን ይችላል። ለምሳሌ የሆነ ትምህርት ቤት ሄደ በመበተን የሆነ ቦታ ሄደ ኮሽኔሩን በትኖ ኮሽኔሩን እንዲያከቡ እንዲሞሉ በማድረግ ያን አናላይዝ በማድረግ ማወቅ እንችላለን። ኦብዘርቬሽን በመመልከት ሊሆን ይችላል። እና አንዳንዱ ዳታ ኦብዘርቬሽን የሚፈልግ ይኖራል፣ አንዳንዱ ኮሽኔር መበተን የሚፈልግ ሊኖር ይችላል፣ አንዳንዱ ኢንተርቪው፣ አንዳንዱ ደግሞ ሪከርድ የሚፈልጉ እንደ በሽታው ኔቸር የሚፈልጉ ሊኖር ይችላሉ። ስለዚህ በእነዚህ አማካኝነት ዳታ ኮሌክት ይደረጋል። ከዛ አሁን ያየነው ዳታ ኮሌክሽን የመጀመሪያው ነው። ከዛ በኋላ አናላይዝ ይደረጋል፣ ኢንተርፕሬት፣ ከዛ ሪፖርት ይደረጋል፣ ዲሲሚኔት ይደረጋል ማለት ነው። ስለዚህ እነዚህ ቤዚክ ዳታ ኮሌክሽን ቴክኒክስ ብለን የምንጠራቸው ናቸው ማለት ነው። ስለዚህ ታይፕስ ኦፍ ኬዝ ዲቴክሽንን ኔክስት እና ሌሎችን ኔክስት የምናየው ይሆናል፣ በፓርት ቱ የምናየው ይሆናል። ስለዚህ ውድ አድማጮቻችን ይህ መረጃ ለተለያየ ማህበረሰብ ተደራሽ እንዲሆን ሼር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የቻናል አባል መሆን ትችላላችሁ። እንዲሁም መረጃ ታይምሊ እንዲደርሳችሁ የኖቲፊኬሽን ደወል መጫን ትችላላችሁ ማለት ነው። እንዲሁም የተለያየ መረጃዎች አዲስ ወደዚህ በዚህ ቪዲዮ እየተገናኘን ከሆነ ያላያችኋቸው ቪዲዮዎች ስለሚኖሩ ዘ ሴም ፔጅ መሆን እንድንችል ከስር ሊንኮችን እያስቀመጥንላችሁ እንገኛለን። ሊንኩን ክሊክ አድርጎ በመግባት መመልከት ትችላላችሁ። እንዲሁም ቪዲዮ የሚለው ጋር ውስጥ ገብታችሁ ቪዲዮስ የሚለው ጋር እዛ ወደ 495 የሚጠጋ ቪዲዮዎች አሉ። ሸር ማድረግ ማየት የሚመለከታችሁ ማየት ቻላችሁ ማለት ነው። ስለዚህ ስላዳመጣችሁን እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን።